ብዙዎቻችሁ ጥያቄ መሰረት ቲክቶክ ላይ እንዴት በቀላሉ ገንዘብ እንደምትሰሩ ነው ወይም ደግሞ የቲክቶክ አካውንታችሁን እንዴት ሞኔታይዝ እንደምታደርጉ ነው። ቲክቶክ ገንዘብ መስራት ትችላላችሁ እንጂ በቲክቶክ ገንዘብ ይከፈለናል ማለት አትችሉም። ኢትዮጵያ ውስጥ ሆናችሁ አሁን ገንዘብ መስራት እንደምትችሉ በዚህ ቪዲዮ የማሳያችሁ ይሆናል። ለዚህ ቻናል አዲስ ሆናችሁ ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ቪዲዮዎች ለሌሎች እንዲደርስ ላይክ እና ሼር እንዳይረሳ። አሁን በቀጥታ ወደ ቪዲዮ የምንሄድ ይሆናል። እሺ ተመልካቾቼ፣ በቅድሚያ የማሳውቃችሁ ነገር አለ። በመጀመሪያ እንግዲህ ክራይቴሪያው ቲክቶክ ላይ ለመከፈል ወይም ደግሞ ቲክቶክ ላይ ገንዘብ ለመስራት የሚለው ይሻላል። ቲክቶክ ላይ ገንዘብ ለመስራት በትንሹ በመጀመሪያ ከ18 ዓመት በላይ ሊሆን ያስፈልጋል። የቲክቶክ ዓለምን እንኳን ለመቀላቀል የሚያስፈልጋችሁ እድሜያችሁ ከ18 ዓመት በላይ ካልሆነ ላይቭ እንኳን አትገቡም። ስለዚህ እድሜያችሁ ከ18 ዓመት በላይ ሊሆን ያስፈልገዋል። እንዲሁም አሜሪካ፣ ዩኬ፣ ፍራንስ፣ ጀርመኒ፣ ስፔን እና ጣሊያን ልትሆኑ ያስፈልጋቸዋል። ሌላው እንግዲህ ቢያንስ በፎሎራችሁ ወይም ደግሞ በቲክቶክ አካውንታችሁ ላይ 10,000 ፎሎወር ያስፈልጋቸዋል። እንዲሁም ደግሞ በ30 ቀን ውስጥ 100,000 ቪው ያስፈልጋቸዋል። በመጨረሻ እንግዲህ ላሳውቃችሁ የሚፈልገው ዋናውና ዋነኛው ነገር የቲክቶክ ኮሚኒቲ ጋይድላይንስ መጠበቃችሁ ነው። ይህንን ባደረጋችሁ ጊዜ በቀላሉ ቲክቶክ ላይ ገንዘብ መስራት ትችላላችሁ። እንዴት እንግዲህ በቀላሉ ቲክቶክ ላይ ገንዘብ እንሰራለን የሚለው ከአራት የሚበልጡ ቲፖችን አሳያችኋለሁ፣ ወይም ደግሞ በአራት አይነት መንገዶች እንዴት ገንዘብ እንደምትሰሩ አሳያችኋለሁ ማለት ነው። በቅድሚያ እንግዲህ የማስቀምጥላችሁ እዚህ ጋር በላይቭ ጊፍት አማካኝነት በቲክቶክ ገንዘብ መስራት ትችላላችሁ። እንዴት ይሆናል? እሱ እንዴት እንደሚሆን አሁን የማሳያችሁ ይሆናል። መጀመሪያ እንግዲህ ወደ ቪዲዮ ስንገባ እዚህ ጋር ሶስት ሰንጠረዥ አለች። እዚህ ጋር እንደገባችሁ ክሬተር ቱልስ የምትላለች እሷ ጋር አንድ ጊዜ እንገባናል። እዚህ ጋር እንደምትመለከቱት ላይቭ የሚል ስፍራ ታገኛላችሁ። ላይቭ የሚል ስፍራ ላይ እንደገባችሁ ላይቭ ሴንተር የሚል አለ። እሱ ውስጥ ከመግባታችን በፊት እንግዲህ እዚህ ጋር ላሳውቃችሁ የምፈልገው በእነዚህ አራት መንገዶች ገንዘብ መስራት እንችላለን። የመጀመሪያው እንግዲህ በላይቭ ጊፍት አማካኝነት፣ ሁለተኛው በክሬተር ፈንድ፣ ሶስተኛው በቪዲዮስ ጊፍት፣ አራተኛው በክሬተር ማርኬት ፕሌስ ነው ማለት ነው። ወይል እንግዲህ እንዴት በላይቭ ጊፍት ማግኘት እንችላለን የሚለውን አሁን ላይቭ ጊፍት ውስጥ ገብተን የምንመለከተው ይሆናል። እንደምትመለከቱት እንግዲህ በላይቭ ጊፍት ለማግኘት ወይም ደግሞ ላይቭ ላይ ገብታችሁ ብዙ ጊፍቶችን ብዙ ኮይኖችን በመሰብሰብ በቀላሉ እንዴት ብዙ ዶላር እንደምትሰሩ በዚህ ቪዲዮ አሳያችኋለሁ። አና አስፈላጊ ክራይቴሪያ እንግዲህ የምለው 1,000 ፎሎወር ያስፈልጋችኋል። ላይቭ ላይ ጊፍት ለማግኘት ወይም ደግሞ ላይቭ ራሱ በራሱ ለመግባት የሚያስፈልጋችሁ 1,000 ፎሎወርስ ነው ማለት ነው። በቀላሉ 1,000 ፎሎወርስ ካላችሁ ላይቭ ገብታችሁ ብዙ ጊፍቶችን መሰብሰብ ትችላላችሁ ማለት ነው። እነዚህ ዋና ዋና ነገሮች አሁን የማሳያችሁ እነዚህ የመጡልኝ አራቱ ሴቲንጎች እኔ ጋር በቀላሉ አልመጡም። በመጀመሪያ ላሳውቃችሁ የምፈልገው እንግዲህ አካውንታችሁ ወይም ደግሞ ስልካችሁ ከስልካችሁ ውስጥ ሲም ካርዳችሁን ወይም ደግሞ የምትጠቀሙትን የኢትዮጵያን ሲም ካርድ ማውጣት ያስፈልጋችኋል። እሱን ካላወጣችሁ እነዚህን አራት ነገሮች ማግኘት አትችሉም። ላይቭ ጊፍት ሊሆን ይችላል፣ ነገር ግን ክሬተር ፈንድና ክሬተር ማርኬት ፕሌስ እንዲሁም ደግሞ ቪዲዮ ጊፍት የሚሉትን እነዚህ አማራጭ ሴቲንጎችን አታገኙም። ስለዚህ ከስልካችሁ ሲም ካርድ ካወጣችሁ በኋላ እንዲሁም ቪፒኤን ያስፈልጋቸዋል፣ ቨርቹዋል ፕራይቬት ኔትወርክ የሚባለውን ያስፈልጋቸዋል ማለት ነው በስልካችሁ። እሱ ብቻ አይደለም፣ እዚህ ጋር ልነግራችሁ የሚያስፈልገኝ ነገር አለ። እነዚህን አራት ሴቲንጎችን ለማግኘት አካውንታችሁ ቢዝነስ አካውንት ሳይሆን አካውንታችሁ ፐርሰናል አካውንት ሊሆን ያስፈልገዋል። አካውንታችሁን እንዴት በቀላሉ ወደ ፐርሰናል አካውንት እንደምትቀይሩ በቅድሚያ አሳያችኋለሁ። እዚህ ጋር እንደመጣችሁ ሶስት ሰንጠረዡ እንደተጫናችሁት ሴቲንግ ኤንድ ፕራይቬሲ የሚለው ቦታ ላይ አንድ ጊዜ ተመጡና ከላይ አካውንት የሚል ቦታ አለ። እሱን አንድ ጊዜ መጫን እዚህ ጋር እንደምትመለከቱት የኔ አሁን የኔ አካውንት ፐርሰናል አካውንት ስለሆነ እነዚህ ሴቲንጎች መጥተውልኛል። ስለዚህ እናንተ አካውንት አሁን ቢዝነስ ላይ ካለ ወደ ፐርሰናል አካውንት መቀየራችሁን አትርሱ። እንግዲህ እዚሁ ጋር ላሳያችሁ የምፈልገው ነገር አለ ማሳያችሁ እዚህ ጋር የመጀመሪያው እዚህ ጋር ከላይ እንደምትመለከቱት ላይቭ የሚል አለ። ይህን ላይቭ የሚለው እናንተ ጋር በጭራሽ አታገኙትም፣ ምክንያቱም ስልካችሁ አሁን ያለበት ሎኬሽን ኢትዮጵያ ስለሆነ ማለት ነው። ኢትዮጵያ ላይ እንደዚ አይነት የላይቭ ሴክሽን በፍጹም አታገኙም። ይህንን ለማግኘት የሚያስፈልጋችሁ የመጀመሪያው ቪፒኤን ነው፣ ቅድም እንደተናገርኩት። በቀጣይ የምታደርጉት ምንድን ነው? ይሄ እንዲመጣላችሁ ቀጥታ ከስልካችሁ ሲም ካርድ ማውጣት ያስፈልጋቸዋል። ዝም ብዬ ይህንን ብቻ ነው እንደ ድሮ ላይቭ መፈለግ አይጠበቅብኝም፣ ብቻ ነው ላይቭ በቀጥታ የሚያደርጉ ሰዎችን ያገኝልኛል ማለት ነው። እንደምትመለከቱት ብዙ ላይቭ እያሰራጩ ያሉ ሰዎች አሉ። ስፔሻሊ ግን በውጭ ያሉ ሰዎችን ይዞላችሁ ይመጣል ማለት ነው። እንደምትመለከቱት እዚህ ጋር ከታች ሮዝ የሚል አለ፣ ከአጠገቡ ጊፍት የሚል አለ። በዚህ አማካኝነት እንግዲህ በቀላሉ ሰዎች በሚሰጧችሁ ጊፍት ገንዘብ መስራት ትችላላችሁ። እንደምትመለከቱት ከአንድ ኮይን ጀምሮ እስከ 9900 አካባቢ ኮይኖችን እየሰበሰባችሁ እነዚህ በሚሰጧችሁ በቀላል ጊፍቶች ብዙ ገንዘብ መስራት ትችላላችሁ፣ እዚሁ ኢትዮጵያ ውስጥ ሆናችሁ ማለት ነው። እንግዲህ
ይሄ ጊፍት እንዲሰጣችሁ የሚያረጋውን ሴቲንግ እንዴት እንደምታበሩ አሁን የማሳያችሁ ይሆናል። እዚ ላይቭ የምታሰራጩበት ስፍራ አንድ ጊዜ እንደገባችሁ እዚ ላይቭ የምትሏን ስፍራ አንድ ጊዜ እንደተጫናችሁት እንደምትመለከቱት ሴቲንግስ የምትሏን ስፍራ አንድ ጊዜ መጫን ነው። በቀጥታ እዚ ጋር የምታበሩት ሴቲንግ አለ። እዚ ላይቭ ጊፍት ለማግኘት ማለት ነው። እቺኛውን ጊፍት በእቺኛውን ሴቲንግ በቀላሉ ካበራችሁ የላይቭ ጊፍት ሰዎች እንዲሰጣችሁ መፍቀድ ትችላላችሁ ማለት ነው። እሷን ካላበራችሁት በፍጹም በላይቭ ጊፍት መቀበል ወይም ደግሞ ማግኘት አትችሉም። ሌላም እዚ ጋር ላሳያችሁ የምፈልገው እንደምትመለከቱት እዚ ጋር ላይቭ ሴንተር የምትላለች። እንደምትመለከቱት ኢንተርፌሱ ከናንተ በጣም ይለያል። እኔ ጋር ከጨምሮ እዚ ጋር ከላይቭ ኢቨንትስ በተጨማሪ ላይቭ አካዳሚ ይላል። እናንተ ጋር ሊሆን የሚችለው በፍጹም ሲም ካርዳችሁን ከስልካችሁ ካላወጣችሁ ላይቭ አካዳሚ የሚለውን አታገኙም። እንዲሁም ደግሞ የቪፒኤናችሁን በተለያዩ ሀገሮች ላይ ካልቀየራችሁ ቤዝድ የሆኑ ሀገሮች ከኢትዮጵያ ውጪ የሆኑ ሀገሮች ካልሆኑ በፍጹም እነዚህን ልታገኙአቸው አትችሉ ማለት ነው። በእነዚህ ብቻ እነዚህን በመታደም ወይም ደግሞ ላይቭ አካዳሚን በመግባት በቀጥታ $5 በላይ መስራት ትችላላችሁ። እነሱ የሚያዟችሁ ነገሮች በማድረግ እንደምትመለከቱት እኔ አሁን የተሰጠኝ ታስክ አለ። እነዚህን ታስክ በመጨረስ በቀላሉ ኮንቲኒው በማለት በቀላሉ ገንዘብ መስራት እችላለሁ ማለት ነው። ወይል በሁለተኛ ደረጃ እንግዲህ ያስቀመጥኩት ወይም ደግሞ ሁለተኛ ላይ ያስቀመጥኩት እንዴት በቀላሉ በቪዲዮ ጊፍት አማካኝነት ከላይቭ ጊፍት በተጨማሪ በቪዲዮ ጊፍት ገንዘብ ቲክቶክ ላይ መስራት ትችላላችሁ ማለት ነው። እዚሁ በተመሳሳይ ሁኔታ ሶስት ሰንጠረጁ እንደተጫናችሁት እዚሁ ጋር ክሬተር ቱልስ የሚለውን አንድ ጊዜ ተጫኑትና ከታች ትንሽ ስክሮል እንዳረጋችሁት እዚህ ጋር የምታገኙት ነገር አለ። ቪዲዮ ጊፍትስ የሚል ቦታ ታገኛላችሁ። ቪዲዮ ጊፍትስ የሚለው ቦታ ላይ እንደገባችሁ እንደዚህ እናንተ ጋር ካልበራ እንዲከጠፋ ማብራት ይኖርባችኋል። ምንድነው የሚለውን ውስጥ እንመልከት እስኪ። እዚህ ጋር እንደምትመለከቱት በትንሹ 10,000 ፎሎወር ያስፈልጋችኋል። እንዲሁም ደግሞ የቪዲዮአችሁ በስርዓት የተሰራ መሆን አለበት። ባን ካጋጠመው እንዲሁም የተለያዩ ሴፍቲዎችን ካልጠበቀ የኮሚኒቲ ጋይድላይንሶችን የሚተላለፍ ከሆነ ወይም የሚጥስ ከሆነ በፍጹም በዚህ ገንዘብ መስራት አትችሉም። ይህም ማለት ሰዎች በወደዱት ቪዲዮአችሁን ሲወዱት ብዙ ቪው ሲያገኙበት ማለት ነው። በቀላሉ ሰዎች ቪዲዮአችሁ ላይ ጊፍት ስጡ የሚል ኖቲፊኬሽን ይሰጣችኋል። በቀላሉ ገንዘብ እየሰራችሁ ነው ማለት ነው። ወይም ደግሞ በቪዲዮአችሁ ገንዘብ እየሰራችሁ ነው፣ ጊፍት እያገኛችሁ ነው ማለት ነው። እዚህ ጋር እንደምትመለከቱት በትንሹ በ30 ቀን ውስጥ አካውንታችሁ ላይ ኦንላይን ናችሁ እየተጠቀማችሁ ነው። እሱ ካልሆነ በ30 ቀን ውስጥ አክቲቭ ካልሆናችሁ በፍጹም በዚህ ክራይቴሪያ ውስጥ ገንዘብ በቪዲዮ ጊፍት መስራት አትችሉም። እንዲሁም ደግሞ እነዚህን እድሜ 18 ዓመት በላይ ካልሆነ በፍጹም በቪዲዮ ጊፍት ወይም ደግሞ በተለያዩ በ4-5 አማራጮች አካባቢ በዛ መንገድ ገንዘብ መስራት አትችሉም። ቲክቶክ ላይ እድሜያችሁ ከ18 ዓመት በላይ ሊሆን ያስፈልጋል ማለት ነው። እንዲሁም ደግሞ መጨረሻ ላይ የምነግራችሁ የኮሚኒቲ ጋይድላይንስ ያስፈልጋቸዋል። ስለዚህ በቪዲዮ ጊፍት ለማግኘት በመጀመሪያ እንግዲህ እዚህ ጋር ታርን ኦን ጊፍት ጊፍትስ የሚለው ቦታ ላይ እቺ ሴቲንግ ከበራችላችሁ እንደዚህ ኦን ከሆነች በተገቢ ሁኔታ ገንዘብ በጊፍት አማካኝነት ደግሞ በቪዲዮ ጊፍት ማግኘት ትችላላችሁ ማለት ነው። እዚህ ጋር ዋና ዋና የምላቸው በጣም ወሳኝ የሆኑ ነገሮች አሉ። አሁን በቀጥታ ነው እንግዲህ እስካሁን ያወራናቸው በኢንዳይሬክትሊ የምናገኘው ከሰዎች የምናገኘው ገንዘብ እንጂ ከቲክቶክ የሚከፈለን ገንዘብ አይደለም። አሁን ዳይሬክትሊ እንግዲህ ቲክቶክ ይከፍለናል የምንለው በዚህ ጋር እንደምትመለከቱት በክሬተር ፈንድ አማካኝነት ነው። በክሬተር ፈንድ አማካኝነት በቀላሉ ገንዘብ ይከፈላቸዋል ማለት ነው። እንደምትመለከቱት ቲክቶክ ክሬተር ፈንድ ይህንን ይመስላል። የቲክቶክ ክሬተር ፈንድ ኢንተርፌስ ይህንን ይመስላል። እንግዲህ የሚያስፈልጋችሁ እስካሁን ባወራናቸው ልክ የተቀየረ ነገር የለም። ከ18 ዓመት በላይ ግዴታ ነው። ሌላው ምንድነው እዚህ ጋር 10,000 ፎሎወር ያስፈልጋቸዋል። እንዲሁም በ30 ቀን ውስጥ 100,000 ቪው ያስፈልጋቸዋል። 100,000 ቪው ካላችሁ፣ 10,000 ፎሎወር ካላችሁ፣ እንዲሁም እድሜያችሁ ከ18 ዓመት በላይ ከሆነ ይሄንን በቀላሉ ጆይን ማድረግ ትችላላችሁ። በቪዲዮአችሁ አማካኝነት ወይም ደግሞ በቪዲዮአችሁ ቪው አማካኝነት ገንዘብ መስራት ትችላላችሁ። ማለትም በ1000 ቪው 0.02 እስከ 0.03 ዶላር አካባቢ መስራት ትችላላችሁ። ይሄንን እንደሞላችሁ ወይም ደግሞ ቺን ቀይ ምልክቷን ካበራችሁ በኋላ አፕላይ ካላችሁት በኋላ እንዲሁም ደግሞ የሚጠይቋችሁ ክራይቴሪያዎች አሉ። ፓስፖርት አስገቡ ይሏችኋል። እነሱን ሁሉ ካስገባችሁ በኋላ በቀጥታ በቪዲዮአችሁ ብቻ ገንዘብ መስራት ትችላላችሁ ማለት ነው። እዚህ ጋር እንድታውቁልኝ የምፈልገው በሲሪየስ መንገድ ከስልካችሁ ሲም ካርዳችሁ ካልወጣ ስልካችሁ ላይ VPN ማትጠቀሙ ከሆነ በፍጹም እነዚህን ክራይቴሪያዎች ወይም ደግሞ እነዚህን ሴቲንጎች ልታገኙ አትችሉም። ምንም እንኳን አካውንታችሁ ፐርሰናል አካውንት እንኳን ቢሆንም ማለት ነው። ስለዚህ አገራችሁን ወይም ደግሞ የስልካችሁን ሎኬሽን ካልቀየራችሁት ቲክቶክ በቀላሉ ሲም ካርዳችሁ ካለ ያለችሁበትን ሀገር ስለሚያውቅ ገንዘብ እንድትሰሩ አያደርጋችሁ ማለት ነው።
አንደኛውና የመጨረሻው ወይም ደግሞ በጣም ከባዱ ሌቭል ላይ የምታገኙት እንግዲህ የክሬተር ማርኬት ፕሌስ ነው። ክሬተር ማርኬት ፕሌስ እንዴት ገንዘብ ይሰራል የሚለውን አሁን የምንመለከተው ይሆናል። እዚህ ከአራቱ ሴቲንጎች መካከል ክሬተር ማርኬት ፕሌስ የሚለውን አንድ ጊዜን ከፍተውና ምን ምን ክራይቴሪያዎች እንደሚያስፈልጉ የምንመለከተው ይሆናል ማለት ነው። እዚህ ጋር እንደምትመለከቱት የክሬተር ማርኬት ፕሌስ ኢንተርፌስ ይሄን ይመስላል። እንደምትመለከቱት ምን ምን ያስፈልጋሉ? ይሄ ማለት ክሬተር ማርኬት ፕሌስ ማለት እንግዲህ እዚህ ጋር ላሳውቃችሁ የምፈልገው በአድስ ወይም ደግሞ በአድቨርስመንት በምታስተዋውቁት ማስታወቂያ ድርጅቶች ባቀረቡት ማስታወቂያ አማካኝነት እነሱ ውስጥ ጆይን በማድረግ በዛ ክሬተር ማርኬት ፕሌስ ውስጥ በመቀላቀል በቀላሉ እናንተን ወዷችሁ የቲክቶክ አካውንታችሁን ወዷችሁ በቀላሉ ማስታወቂያ እንድትሰሩላችሁ የሚያደርጉበት ሲስተም ነው ማለት ነው። እዚህ ጋር እንደምትመለከቱት ከታች ቼክ ኤሊጂቢሊቲ ምትላለች። እሷን አንድ ጊዜ መጫን ምን ምን ያስፈልጉናል ይህንን ለመቀላቀል የሚለውን አሁን የምንመለከተው ይሆናል። በተመሳሳይ ሁኔታ ከቀደሞቹ ጋር ምንም በማይለያይበት መንገድ 18 ዓመት በላይ እንግዲህ ግዴታ ነው። ሌላው በጣም ዋናው ነገር እዚህ ጋር እንግዲህ በጣም ፖዝ ሊያረጋችሁ የሚገባ 100 ሺህ እና ከ100 ሺህ ፎሎወር በላይ ያስፈልጋቸዋል። ከ100 ሺህ ፎሎወር በላይ ያስፈልጋቸዋል ማለት ነው። እዚህ ክሬተር ማርኬት ፕሌስ ለመቀላቀል 1000 የቪዲዮ ቪው ያስፈልጋቸዋል በ30 ቀን ውስጥ። እንዲሁም ደግሞ ዋናውና ዋናው የቲክቶክ ኮሚኒቲ ጋይድላይንስ መጠበቅ ያስፈልጋቸዋል። በፍጹም ይሄ ከጣሳችሁ በፍጹም ይሄ ክሬተር ማርኬት ፕሌስ ልታገኙት አትችሉም። እንዲሁም ደግሞ 100 ሺህ ፎሎወር ከሌላችሁ ከዛ በላይም ከሌላችሁ እዚህ እንደምትመለከቱት እኔ ጋር ኤክስ አድርጎታል። ለምን የኛው ክራይቴሪያ ስላላሟለው እዚህ ጋር እንግዲህ ጆይን ማድረግ አልችልም። ስለዚህ 100 ሺህ ፎሎወር ስለሚያስፈልገኝ 100 ሺህ ፎሎወር እንደደረስኩ እዚህ ክሬተር ማርኬት ፕሌስ ላይ ጆይን ማድረግ ይችላልው። እነዚህ ሁሉ ሴቲንጎች እንግዲህ የሚሆኑት በአጠቃላይ እንግዲህ እንደነገርኳችሁ ከስልካችሁ ሲም ካርዳችሁን አዌይ ማድረግ ይኖርባችኋል። እንዲሁም ደግሞ VPN ያስፈልጋቸዋል ወይም ደግሞ ቨርቹዋል ፕራይቬት ኔትወርክ ያስፈልጋቸዋል ማለት ነው። እንግዲህ ውድ ተመልካቾቼ ከነዚህ መካከል የትኛው ጠቅሞኛል፣ የትኛው ጎርቶኛል ወይም ደግሞ እስካሁን የተጠቀምኩት ነበር አልተጠቀምኩትም ይሄንን የሚለውን እንግዲህ በኮሜንት ስር አሳውቁኝ። የትኛውንም ጥያቄ ካላችሁ በዚሁ በተጨማሪ ማሳወቅ ትችላላችሁ። እንግዲህ በተመሳሳይ ሁኔታ እንድንሰራላችሁ የምትፈልጉትን ቪዲዮ ከኮሜንት ስር ማሳወቅ ትችላላችሁ። ከላይ ኤንድ ስክሪን ላይ ማስቀመጣቸውን አስተማሪና ቁም ነገር አዘል የሆኑ ቪዲዮዎች አሉ። እነሱን በመመልከት በቀላሉ የቲክቶክ ማድረግ ትችላላችሁ ወይም ደግሞ አካውንታችሁን ማሳደግ ትችላላችሁ። በዚሁ በተመሳሳይ ቪዲዮ እስከሚቀጥለው እስከምንገናኝ እስከዚያው መልካም ቆይታ ይሁንላችሁ። ቻው።